ሰላም ናችሁ ሆይ ሁሉ ነገር ሰላም ነው እኔ ያለሁት ፈጣሪ ክብሩ ይስፋ እንኳን በሰላም ወደ ኩዊንዝ አይ ቻናል መጣችሁ ለዚህ ቻናል አዲስ ካላችሁ ጽዮን እባላለሁ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ እንግዲህ አየሩ ወደ ዊንተር እየሄደ ነው እንደውም ቀዝቀዝ እያለ ነው እኔ ያለሁበት አካባቢ ስለዚህ ለዊንተር የሚሆኑ ኮቶችና ቡትስ ጫማዎች ከሺን ይዤላችሁ መጥቻለሁ ሰው እነሱን እንዴት አድርጌ ስታይል ሰጥቻቸው እንደማደርጋቸው በምን አይነት ካለር እንዴት ብለንድ አድርጌ መልበስ እንደምችል እሱንም ማሳያችሁ ይሆናል እንደገና በተጨማሪም ደግሞ እነዚህን ኮቶች እንትፈልጓቸው ከሆነ ለመግዛት ፍላጎት ካላችሁ ማለት ነው ሊንካቸውን በሙሉ ዲስክሪፕሽን ቦክስ ውስጥ ከታች አስቀምጥላችኋለሁ ልክ እንደዛ ሁሉ የቅነሳ ኮድም አለው አብሬ ከሊንኩ ጋር ከታች አስቀምጥላችኋለሁ እዛ ታገኛላችሁ ማለት ነው ስለዚህ አሁን ቀጥታ ወደ ቪዲዮ እንሄዳለን ወደ ቪዲዮ ከመሄዳችን በፊት ግን ለዚህ ቻናል አዲስ ካላችሁ ሰብስክራይብ በማድረግ የኩዊንዝ ቤተሰብ ሁኑ እላለሁ ልክ እንደዛ ሁሉ ቪዲዮም ከተመቻችሁ ላይክ ማድረጋችሁን እንዳትረሱ አሁን ቀጥታ ወደ ቪዲዮ በመጀመሪያ ማሳያችሁ ይሄንን የሚመስል የቴዲ ኮት የሚባለው አይነት ነው በጣም ረጅም ነው ቁመቱ እንደምታዩት አንገቱ ላይ እንደዚህ ታጣፊ ነገር ነው ኪስም አለው ወደ ነጭም ወደ ቤጅም የሚወስደው አይነት ካለር ነው ካለሩ ሳይዙ ደግሞ ይሄ ስሞል ነው ስሞል ሳይዝ ነው ኦርደር ያደረኩት በጣም ነው የሚያምረው ለብሾም ላይ ላይ እዩት ምን እንደሚመስል ማለት ነው እንዴት እንደሚመች ኮንፊ የሆነ ፍላፊ የሆነ ቴዲ ኮት ነው ስለዚህ በጣም ተመችቶኛል ካለሩንም በጣም ወድጄዋለሁ በጣም ያሞቃል ለዚህ ክረምት እንግዲህ እቺን ስታይል ሰጥቻት በምን አይነት በተለያየ መልበስ እንችላለን ሙሉ ለሙሉ ነጭ ለብሼ ከዛ በኋላ በስኒከር ወይም ደግሞ በነጭ ቡት ጫማ አድርጌው ራሱ ብለብሰው የሚያምር አይነት አለባበስ ነው የሚሆነው አሁን እንደለበስኩትም ልክ እንደዚሁ የሚያምር አይነት አለባበስ ነው የሚሆነው ቀለል ያለ ሆኖ especially እኔ ያለሁበት በጣም የሚበርድ አይደለም ያለው ስለዚህ እንደዛ አድርጌ መልበስ እችላለሁ ስለዚህ እንግዲህ በመጀመሪያ ደረጃ ያነሳውት ይሄንን የቴዲ ኮት ነው ማለት በመቀጠልም ያነሳውት ደግሞ ልክ እንደዚሁ እንደምታዩት ይሄንን የሚመስል ኮት ነው ካለሩም ልክ እንደዚህ እንደምታዩት beige ደመቅ ያለ beige ወይም ደግሞ ሽሮ ካለር ነው ሳይዙ ይሄኛውም small size ነው ያዘዝኩት ከጎኑ ጋር እንደዚህ ኪስ አለው አንድ ቁልፍ ነገር አላት ሶ ረዘም ያለ ይሄም ልክ እንደዛው ረጅም ኮት ነው ሶ ይሄንንም ልክ እንደዛው ከፈለግን ከውስጥ ቁርጥ በጥቁር አሁን እንደለበስኩት አይነት አድርገን ስታይል ሰጥተን መልበስ እንችላለን ልክ እንደዛው ሁሉ በሚኒስከርትና በቪትልስም አድርገን እንደዛው መልበስ እንችላለን በተለያየ አይነት ስታይል ልንለብሰው የምንችለው አይነት ኮት ነው በጣም ነው የሚያሞቃው ሲምፕል የሆነ አለባበስ ለብሰንም አንገታችን ላይ ስከርፍ በጣም ብርድ አገር ከሆነ ያላችሁት ልክ እንደዛው ሁሉ ስከርባችሁንም ጣል አርጋችሁ ከዛ ኮፍያ ከላይ ተደርጋበት በጣም የሚያሳምር አይነት ኮት ነው ይሄኛውም ልኬ ነው በልኬ ነው የሆነው ይሄኛውንም በጣም ወድጄዋለሁ ከውስጥም እንግዲህ እንደዚህ ነው የሚመስለው ስለዚህ በሁለተኛ ደረጃ ያነሳሁት እቺን የምትመስል ኮት ነው ማለት በመቀጠል ያነሳሁት ደግሞ እቺን የምትመስል ቡት ጫማ ነው በጎን በኩል እንደዚህ ዚፕ ያላት ኦቨርኒ የሆነች ከጉልበታችን በላይ የሆነች ቆንጂዬ ነጭ ቡት ጫማ ነች ለልብ የሚተጣጠፍ አይነት ነው ሶሏንም ልክ እንደዚህ ስታይሏንም በጣም ወድጃታለሁ ሶሏ እንደ ልብ እንደዚህ ሂልም ብትሆን በደንብ መርገጥ እንደምንችል አይነት ነው ስታይሏ በደንብ እንደዚህ መርገጥ እንደምንችል አይነት ሆኖ የተሰራ ስታይል ነው ስለዚህ ይሄንንም በጣም የወደድኩት ቡት ጫማ ነው በሶስተኛ ደረጃ ያነሳሁት ማለት ነው ይሄ ሳይዙ 35 ቁጥር ነው ስለዚህ በሳይዝ ያገኝቻለሁ በጣም ደስ ብሎኛል ይሄንንም ልክ እንደዛው በባይከር ወይም ደግሞ በሚኒስከርት ከሱሪያችን በላይ ራሱ አድርገን ብናረግበት በጣም የሚያምር አይነት ቆንጆ ስታይል ያለው ጫማ ነው በጣም ነው የወደድኩት ካለሩንም ልክ እንደዛው ነጭ መሆኑን በጣም ወድጄው ነው ያነሳሁት ስለዚህ በሶስተኛ ደረጃ ደግሞ ይሄን
መቀጠለና ሰውት ደሞ እቺን አመትመስል ኮት ነው ካፈር ኮት ካለሩ እንደምታዩት ላይት የሆነች ፒንክ ነች። ስለዚህ ይውላችሁ ዚፕ አላት ዚፓፕ የሆነች ኮሌቷ ትንሽ ከፍ ያለ እጇ ጋም ልክ እንደዚህ ዲቴል አለው ላይ ላይ ለብሽው ደሞ ታዩታላችሁ። በጣም ነው እምታምረው እምታሞቀውም ልክ እንደዛው በጣም ነው እሚመቸውም ራሱ ሲለበስ። ስለዚህ እቺን የምትመስል ፓፈር ኮት ነው በመቀጠል ያነሳሁት። ከለሯን በጣም ወድጃለሁ ማቴሪያሏንም ልክ እንደዛው። ከታጠበ በኋላ ግን አላቅም እንዴት እንደሚሆን ነገር ግን አሁን ላይ ያለው ማቴሪያሉ ጨርቅነቱ መሆነ ከለሩ በጣም ወድጃለሁ። እዛ ላይ ኦርደር ሳደርግ እንዳየሁት ነው አይነት በቃ ልክ ኤግዛክትሊ ልክ እንደዛው ነው እዚህ መጥቶ ያየሁት። ከጎንና ከጎኑ ኬስ አለው። ኦ በዚህ ጋር ማላቀቅ አለብኝ እስቲ ተሰፍቷል። ከጎንና ከጎን እንደዚህ ኬስ አላት። በጣም የምታዘንት በጣም የምታምር በቀሚስ ላይ ብትደረግ በሱሪም ልክ እንደዛው በታይት በሌጊንግ ላይ ራሱ ሌጊንግ ለብሰን ከላይ ጣል አድርገን ብንለብሳት በጣም የምታምር አይነት ፓፈር ጃኬት ነች። እችንም ልክ እንደዛ ወድጃት አለው ወድጃትም ነው ያነሳኋት። እንግዲህ እችን ትመስላለች። አምስተኛ ደረጃ ደግሞ ያነሳሁት ይሄንን ኮት ነው። ጥቁር ነው። በዛ ላይ እንደዚህ ቆፍ አለው። እችኛዋም ሳይዟ ስሞል ያ ይሄኛውም ሳይዙ ስሞል ነው። ከኋላው ደግሞ ልክ እንደዚህ ስፕሪት እስከ ላይ ድረስ እንደዚህ የሚከፈል ያለው ቀድ ያለው ማለት ነው የሚከፈል ሳይሆን ከኋላውም ልክ እንደዚህ ቀድ ያለው እምታመር እምታዘነጥ ስታይሊሽ የሆነች ጥቁር ኮት ነች። ከዚህ ጋር ቁልፍ መቆለፊያ አንድ በኩል እንደዚህ አላት። ኪስም ልክ እንደዚህ በዚህ ጋር ኪስም አለው። ሶ እቺን የምትመስል ቆንጂዬ ጥቁር ኮት ነው ያነሳሁት በአምስተኛ ደረጃ ማለት ነው። በጣም ነው የሚሞቀው ሲለበስ፣ በጣም ነው የሚመቸው። የሚከብድ አይነት አይደለም። ይሄንንም ልክ እንደዛው በስከርብ በብዙ አይነት መልኩ መልበስ እንችላለን። እኔ አሁን እንደለበስኩት አይነት ስታይልም አድርገን መልበስ እንችላለን። ካልሆነም ደግሞ በቀሚስም በተለያየ አይነት ስታይል ሊለበስ የሚችል አይነት ኮት ነው። እንግዲህ ወድጃዋለሁ። ማቴሪያሉ ልክ እንደዛ ቀረብ አድርጌ ራሱ እንደዚህ ባሳያችሁ ማቴሪያሉ የሆነ ደስ የሚል ልስልስ የሚል አይነት ማቴሪያል ነው ያለው። ስለዚህ በአምስተኛ ደረጃ ደግሞ ያነሳኋት እችን የምትመስል ጥቁር ኮት ነች። ያ እንግዲህ በስድስተኛና በመጨረሻ ያነሳኋት ደግሞ እችን የምትመስል ፕላትፎርም ቡትስ ነች። በጣም ነው የምታምረው። እዚህ ጋር ያለው ነገር ቀረብ አድርጌ ላሳያችሁ። ላክ እንደ ወንፊት ነገር ነው። ይሄ መስታወት ነው፣ ቆዳ አይደለም ወይም ደግሞ ሌዘር አይደለም። ልክ እንደዚህ ሁሉ ከፊት ለፊቷ ገመድ አላት፣ ከኋላዋም ደግሞ ዚፕ አላት። ስትደረግ በጣም ነው የምታምረው። ቅልል ያለች ቆንጅዬ ጫማ ነች። ክብደትም የለውም። በጣም ቅልል ያለ ጫማ ነው። ከባድ አይደለም ሲደረግ። እንደገና እችንም እንግዲህ በተለያየ አይነት መልኩ ማድረግ እንችላለን፣ በቁንጣ በስከርት፣ እንደገናም ደግሞ በሚኒ ስከርት ማለት ነው። እንደገናም ደግሞ ጅንሳችንን ከፍ አድርገን አጥፈ ነው ራሱ ብንዘንጥበት በደንብ የምታዘንጥ አይነት ጫማ ነች። ወድጃታለሁ። እችም ሳይዟ 35 ነው። ዘንድሮ ጫማ በደንብ ተገኝቷል፣ በእኔ ሳይዝ ማለት ነው አግኝቻለሁ እላችኋለሁ። ያ በአጠቃላይ እንግዲህ ወድጃቸዋለሁ ሁሉንም። እላይ ላይም እንዳያችኋቸው ነው ግጥም ብለው ገብተዋል። ከጥቁር ኮት ውጪ ጥቁር ኮት ትንሽ ኦቨር ነው የሆነብኝ። ስሞል ነው ኦርደር ያደረኩት፣ ግን ትንሽ የሰፋኝና ቅር ያለኝ ጥቁር ኮት ነው። በጣም ወድጃዋለሁ። በጣም ነው የሚያምረው ጥቁር ኮት። ነገር ግን ሰፋ እንዲለኝ አልፈለኩም ነበረ፣ በልኬ እንዲሆን ነበረ አስቤ የገዛሁት። ነገር ግን ትንሽ ተለቅ ብሎኛል። እንደዛም ሆኖ ግን አያስጠላም፣ እለብሰዋለሁ። በጣም ነው የሚያምረው፣ አያስጠላም። ከውስጥ በከፍከፍ ባለ በቢትልሶች አድርጌ አደርገዋለሁ። ነገር ግን በልኬ ቢሆን ደግሞ የበለጠ ቆንጆ ይሆናል ብዬ ስላሰብኩ ነው። ስለዚህ ለእናንተም እንደዚሁ ሼር ማድረጋችሁ ነገር አንድ ቁጥር ወደታችሁ ወርዳችሁ በልካችሁ የምትፈልጉ ከሆነ አንድ ቁጥር ወደታችሁ ወርዳችሁ ሚዲየም ከሆናችሁ ስሞል፣ ስሞል ከሆናችሁ ኤክስ ስሞል አድርጋችሁ ኦርደር ማድረግ ትችላላችሁ እላለሁ። ስለዚህ የዛሬ እቃዎች ወይም ደግሞ የዛሬ የዊንተር
አልባሳቶች በሙሉ እነዚህን ይመስላሉ። ይረዳቻችሁ ሊጠቅማችኋል ብዬ አስባለሁ። ይሄ ቪዲዮ ከጠቀማችሁ ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁን እንዳትረሱ። መልካም ጊዜ እየተመኘሁላችሁ በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ባይ ባይ። ወዳችኋለሁ።